በቆሸሸ ጃችን አይነካን አይናችን የየ በቆሸሸ ጃችን ወ አይነካ ፍንጫችን የየ በቆሸሸ ጃችን ወ አይነካ ናፋችን የየ በቆሸሸ ጃችን ወ አይነካ ፊታችን የየ ይህን ነካም ያን ነካም መታጠብሩ ምንም ነካም ካለ ሰነታይዘር ከሌለ ሳሙና እሽ ታግታጥብ ድገምና ሰላም ጤና ይስጥልኝ። እንዴት ናችሁ? ልጅ ማይክ ነኝ። እንግዲህ እንደሚታወቀው ኮሮና የሁላችንም ስጋት ሆኗል። አሁን በዓለም ላይ ሁሉ ያለ ትልቁ ስጋት እሱ ነው። እንግዲህ እኛም ሀገር ይሄ ስጋት አለ፣ ሁላችንም ፈርተናል። እንደሚታወቀው እውነት ነው፣ ያስፈራል። ግን የምንባለውንና የሚሰጡንን መመሪያዎች የምንተገብር ከሆነ ሁሉም ነገር ቆንጆ ይሆናል፣ ጥሩ ይሆናል። በተለይ ይሄ አንድ ነገር በእጃችን ነክተን ከሆነ መታጠብ እንዳለብን መዘንጋት የለበትም። ምንም ነካን፣ እጀታዎች ነካን፣ የሆነ ቤት ወይም የሆነ ቦታ ገብተን ስንወጣ እጀታዎች ልንነካ እንችላለን፣ የበር መክፈቻዎች ልንነካ እንችላለን። ያው መጨባበጥ የለም። ሰላምታ አሁን በጠቀሰማል፣ እንዴት ነሽ፣ ደህና ነሽ ምናምን ነው። እሱ እንዳለ ሆኖ እንዳልኳችሁ ይሄ የሚነኩ ነገሮች፣ ኤቲኤም ማሽን የምትጠቀሙ ሰዎች፣ ሊፍት ውስጥ ወደ አንዳንድ ቢሮዎች ስትገቡ የሊፍት ቁጥሮችን የምትነኩ ሰዎች፣ ምን ነካ ሰዎች፣ ሁላችንም እንደዚህ ያለ ነገሮች የዕለት ተዕለት ላይ ሊያጋጥሙን ይችላሉ። እጃችንን መታጠባችንን መዘንጋት የለብንም ለ20 ሰከንድ። ይሄ ዋነኛውና መሰረታዊ ነገር እንደሆነ ተደጋግሞ እየተነገረ ነው ያለው። በኃላፊነትና በጥንቃቄ ይህን የምናደርግ ከሆነ ነገርየውን የመቆጣጠር ይዘቱ ጥሩ ይሆናል እያሉ ነው እንግዲህ ባለሙያዎች እየተናገሩ ያሉት። ይህንን ነገር እናደርግ፣ ራሳችንን እንጠብቅ፣ ሌሎችንም እንከላከል። ከዛ በተረፈ ወደ ጤና ጣቢያ ለማንኛውም ሕክምና የምትሄዱ ወደ ጤና ጣቢያ የምትሄዱ ሰዎች ከቻላችሁ እቺ ፊት ለምትደረገዋን ማስኳን ማድረግ። መቼም ያው ግፍ ነው እየተሰራ ያለው የ25 ብር ማስክ በ500 ብር መሸጥ እውነት ያስተዛዝባል፣ ያቀያይማል። እውነት ነው እሱ እንዳለ ሆኖ ግን በቻልነው አቅም ጤና ጣቢያ የምትሄዱ ሰዎች ለማንኛውም ምክንያት ፊታችሁን በተቻለ አቅም ሸፍናችሁ ገብታችሁ መውጣት፣ ስትወጡ እጃችሁን መታጠባችሁን እንዳትረሱ። ቤተሰቦቻችሁን ለመጠየቅ፣ ዘመዶቻችሁን ለመጠየቅ ወደ ማረሚያ የምትሄዱም ሰዎች ተመሳሳይ ነገር ማድረግ ይጠበቅባቸዋል። ምክንያቱም እዛ አካባቢ ጥሩ እንክብካቤ ያስፈልጋቸዋል፣ ማረሚያ ቤት አካባቢ ያሉ ሰዎችን ማለት ነው። ከዛ በተረፈ እንግዲህ ሁሉም ቆንጆ ይሆናል፣ ሁሉም ጥሩ ይሆናል። እግዚአብሔር አምላክ ኢትዮጵያ ሀገራችንንም ይጠብቃል። እስከ ዛሬም ጠብቆ አቆይቶናል፣ አሁንም ይጠብቀናል። ከዚህም ነገር እንደሚጠብቀን ተስፋ አደርጋለሁ። ጸሎት እንዳይለየን በያለንበት ይህንን ጥንቃቄዎች እያደረግን ጸሎትም ያስፈልጋል። ከዛ በተረፈ እንግዲህ ለሁላችሁም መልካም ሁሉ እመኛለሁ። ወዳችኋለሁ፣ አመሰግናለሁ። ሰላም። ኧረ ከዛ ሳልነግራችሁ ዛሬ ባህርሸት የሆነ ልጅ በጣም እንትን ትኩሳት ይዞ ፊቨር ይዞ ከዛ እሱን ሐኪም ቤት አድርሽ የሚመጣሁት። እሺ እንዴት አመሻችሁ? ያው ዛሬ እንግዲህ ኮሮና ቫይረስ ኢትዮጵያ ውስጥ እንደገባ ተነግሮናል። ስለዚህ ዋነኛ እና የመጀመሪያው መከላከያ መንገድ ደግሞ እጃችንን በደንብ መታጠብ ነው። ስለዚህ ሁላችንም እጃችንን በመታጠብ ራሳችንን መከላከል አለብን፣ ለሌሎች መናገር አለብን። እጃችንን ስንታጠብ በደንብ ዝም ብሎ ነካ ነካ አድርገን መታጠብ ሳይሆን ላይክ በደንብ መታሸት አለበት። እዚህ ውስጥ በደንብ በትንሽ ሰከንዶች መታሸት አለበት ማለት ነው። ስለዚህ እንደዚህ እያደረግን ነገር ይህንን ቫይረስ መከላከል አለብን ማለት ነው። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። ደህና ደሩ። ከጭንቀትና ከስጋት ይልቅ ለቫይረሱ የሚኖረውን ተጋላጭነት ለመቀነስ የዓለም የጤና ድርጅት ቢደረጉ ብለው የሚመክራቸውን 4 ቀላል ቅድመ ጥንቃቄዎችን ማወቅና መተግበር አስፈላጊ ነው። እነዚህም ቅድመ ጥንቃቄዎች የእጆን ንጽህና በሚገባ በውሃና በሳሙና በመታጠብ መጠበቅ፣ ከቤት ውጪ ከሆኑ በአልኮል የተሰሩ ሳኒታይዘሮችን ይጠቀሙ፣ በምናስልበት ወይም በምናስነጥስበት ወቅት ማረብ፣ ሶፍት ወይም ደግሞ የአፍ ማስክ መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ደግሞ ጤና ተቋማት ጋር በመሄድ መታየት፣
ራሱን ከዚህ ወረርሽኝ ለመከላከል ምን ጊዜም ቢሆን እጃችንን በውሃና በሳሙና በደንብ መታጠብ እንዳትረሱ። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ጥቆማ ካሉት በህብረተሰብ ጤና ኢንስቲትዩት ነፃ የስልክ መስመር 8335 ላይ ደውሉ። ይህ መልእክት የተላለፈላችሁ በላይፍ ቦይ ከቃና ቴሌቪዥን ጋር በመተባበር ነው። መጀመሪያ ውሃውን ከፈልኩት። ለትንሽ የተጠቀምኩት ሳዘጋው Okay. Then the gummy, the zindar, let the zindar, so we have an extra. Let me turn my nose on the wood. I'm going to go to the middle. I'm going to go to the middle. I'm going to go to the middle.